سلام سلام የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው? ብሎ እንዴት ነው? አሪፍ ነው አይደል? እንደተለመደው ደግሞ የኔም እናንተንም ደግሞ የብዙ ሰዎችንም ጋፕ ይሞላል ብዬ ማሰብ አንድ ሐሳብ ይዤላችሁ መጥቻለሁ። እንግዲህ በብዙ ጊዜ እንደሚነገረው ከሆነ አንድ ሴት ለትዳር ትሆናለች ወይስ አትሆንም እንደሚል ጉዳይ ላይ ብዙ ሰዎች እንደሚወዛገቡ ወይም እንደሚከራከሩ ይታወቃል። ነገር ግን ምንድነው መጽሐፍትና የተለያዩ አርቲክሎች ወይም ደግሞ ጻፍት ምን ይላሉ አንድ ሴት ለትዳር ትሆናለች ወይስ አትሆንም የሚለው ነገር ላይ አጠር ያለ የሆነች ጠቃሚ የሆነች መረጃ ይዤላችሁ መጥቻለሁ። እንግዲህ ብዙ ሰዎችን አሁን ከጠየቃችሁ ምን ባውን ጊዜ ሚስት አለ ወይም ደግሞ ለትዳር ምን ሴት አለች ይላሉ ብዙ ወንዶች ይናገራሉ። እና ይሄ ነገር አንድ ሴት ለትዳር ትሆናለች ወይስ አትሆንም ወይም ደግሞ በሌላ አነጋገር ትክክለኛ አስተሳሰብ ላይ ደግሞ ትክክለኛ ተግባር ላይ ድረሰች ሴት ምን ታረጋለች? ገና ደግሞ ፍንዳታ የሆነችና ልጅነቷን ያልጨረሰች ሴት ደግሞ ምን አይነት ባህሪያት አሉት የሚለውን ነገር ወደ እናንተ አደርሳችኋለሁ። በዚህ መሰረት እንግዲህ ምንድነው ገና ያልበሰለች ሴትና ለተዳራ ያልደረሰች ሴት እንደሚታወቀው አንዱ ባህሪዋ ብዙ ልብስ ትገዛለች። እንዲሁም ደግሞ የምትገዛቸው ልብሶች ደግሞ ገና ቆንጆ ነኝ እኔ ከሌሎች ሴቶች የተለየ ነኝ ብዙ አሪፍ ገና ልጅ ነኝ የማለትና ከሁሉም ሴቶች ይሻላል የሚል ነገር ለማንጸባረቅ ተጠቀምበታለች። ነገር ግን የበሰለች ሴት ደግሞ ያገኘችውና ኢኮኖሚያን ይፈቅድላትን ልብስ ትለብሳለች። አስተሳሰቧ ዋናው ልብሱ ሳይሆን መስቀያው ነው የሚል አስተሳሰብ አላት። መስቀያው ማለት ምንድነው? በቃ እኔ ቆንጆ ከሆንኩና የኔ ፊዚካል ደና ከሆነ በቃ ከሁሉም በላይ ሴት ከሆንኩኝ በቂ ነው። ከዚህ ውጪ ግን ኤክስትራ ባጋንቶኝ ልብስ ላይ የተለየ ወጪ አወጣለሁ ብላ አታስብም። በሁለተኛ ደረጃ ላይ ደግሞ ለትዳር የማይመጥኑ የሚባሉ ሴቶች ምንድነው መሰላችሁ የሚያስቡት? ወንድ ልጅ የማስበውን ነገር ወይም ደግሞ የሚሰማኝን ስሜት ያውቃል ብሎ ያስባል። የበሰሉ ሴቶች በተቃራኒው ምንድነው የሚያደርጉት? ስሜታቸውና ፍላጎታቸው ይናገራሉ ለወንድ በቃላት ማለት ነው። ወንድ ልጅ እንደሚታወቀው የግድ ባይነገረውም ወይም ደግሞ ባይጻፍለትም ስሜትን ይረዳል ማለት አይደለም። ሁሉም ወንድ ደግሞ እኩል ነው ማለት አይቻልም። ስለዚህ የበሰሉ ሴቶች ስሜታቸው ፍላጎታቸውንና ያልተደሰቱበትን ነገርና የሚፈልጉትን ነገር በቃላት ይገልጻሉ፣ በንግግር ይገልጻሉ። ያልበሰሉት ግን ወንድ 100% ያውቃል ብለው ያስባሉ። በሶስተኛ ደረጃ ላይ የተቀመጠው ደግሞ ያልበሰሉ ወይም ደግሞ ለትዳር ያልበቁ ሴቶች ሁሉንም ነገር ወንድ ልጅ ማድረግ አለበት ብለው ያስባሉ። ምን ማለት ነው? የቤት ኪራይ ምን ይችላል፣ የትምህርት ቤት ወጪ፣ ማንኛውንም ነገር የሚያስፈልጋትን ነገር ወንድ መሸፈን አለበት ብላ ታስባለች። ለትዳር የደረሰች ሴት ደግሞ በተቻላት አቅም ቢረዳት ወንድ ጥሩ ነው፣ በተቻላት አቅም ግን ራሷን በፋይናንሻሊ ወይም በገንዘብ ራሷን ለመቻል ጥረት ታደርጋለች። ባትችልም እንኳን ወደዛ ፕሮሰስ ውስጥና አስተሳሰቧም ደግሞ ወደዛ ውስጥ የገባ ይሆናል። ሌላው ያልበሰሉ ሴቶች ጋር የምንመለከተው ነገር ምንድነው? አብዛኛው ጊዜያቸው በሚያስፈልግ እንኳን ቢሆን ጥሩ ነው፣ በስነ ጽሁፍና በተለያዩ ነገሮች ላይ ብታሳልፍ መልካም ነው። ነገር ግን በፌስቡክና ብዙ በማያስፈልጉ ፌስቡክ ላይ በማያስፈልጉ ነገሮች ላይ ጊዜዋን ታሳልፋለች። የበሰሉ ሴቶች ብዙ ጊዜ ደግሞ ፌስቡክ ይጠቀማሉ፣ ዩቲዩብ ይጠቀማሉ። ነገር ግን ከነዚህ ነገሮች በተጨማሪ ያነባሉ። ጊዜያቸውን በማንበብና በተለያዩ ሁኔታ በሚጠቅም ሁኔታ ያሳልፋሉ። ሌላው ስለ ትዳር ላይ መግባት ላልበቁ ሴቶች የሚነገረው ምንድን ነው? ያልበሰሉት ጊዜያቸውን አላስፈላጊ በሆነ በቴሌቪዥን ፕሮግራም ላይ ያስተላልፋሉ። ምን ማለት ነው? ያው የሚተላለፉት ነገሮች ጠቃሚ ነገሮች ቢሆኑም ግን ይሄን ያህል በህይወታቸው ላይ ለውጥ ላያስከትል ይችላል። ለምሳሌ ወንዶች ላይ የምንመለከተው አብዛኛውን ጊዜ በፖለቲካ የፖለቲከኞችን ስራ፣ የፖለቲካ ስራ በዘር በምን በሃይማኖት ራስን በመከፋፈል በመሳደብ እና በአላስፈላጊ ነገሮች የሚያሳልፉ ወንዶች እንዳሉ ሁሉ በአላስፈላጊ የቲቪ ፕሮግራሞች ላይም ራሳቸውን የሚያሳልፋሉ። ቀደም ብዬ ነገርኳችሁ ግን ለትዳር የሚበቁ ሴቶች ግን ከዛ በተጨማሪ የስፒሪቹዋል መጽሐፍትን በማንበብ የህይወታቸውን የሚጠቅም መጽሐፍትን በማንበብ እና የተለያዩ ህይወታቸውን በሚቀይር
السوشيال ميديا انتل لا ياسالفان ليلو يالبسلو سيتوچ ويم دو لتدار يالبك يالبكو سيتوچ لاي دم منملكتو بزو غزياچو يا سيت غادنيوچاچو يتناغروتن نغر ويم دو كريوش غافكو كربا منبات سلا الناسو نغر انتنا اندزي يالي انتنا اندزي يالچي بمال غزياچو ياسالفان نغر كن يا لسالو سيتوچ كن ከሰዎች ጋር ያላቸው ግንኙነት የተመጠነ ያረጋግጣል። ብዙ ሌላ ሰው ህይወቱስ ገብቶ አይዘባርቁ ብዙ ስለሴቶች ስለ ሌላ ሴቶች አያወሩ ስለራሳቸው ህይወት ግን ይጨነቃሉ ስለራሳቸው ህይወት ያስባሉ። ሌላው ለትዳር ገና ያልበቁ ሴቶች ብዙ ማለት ውድ ምግብ በመብላት የምግብ አይነቶቹ ኢቨን ቤት ውስጥ ተሰርቶ አይደለም ወጪ ትላልቅ ሆቴል ትላልቅ እንትን ውስጥ ገንዘብ ወጪ በሚደረግበት ሁኔታና ለያሉ ደፊትና ማይሆን ነገር ላይ ግዚያቸውና ገንዘባቸው ሲያጠፉ የበሰሉ ሴቶች ግን ገንዘቡን በመቆጠብ ግን ያገኙትን ምግብ ስላጩ ትልቅ ምግብ በላን ብለው አይደሰቱም ትንሽ ማጣን ብለው ማይደሰቱ ነገር ያገኙትን ምግብ በልተው ወደ ስራቸው የሚሄዱና ኑሯቸውን የሚያሻሽሉ ሴቶች ለትዳር መልካሞች ናቸው። ከዚህ በተጨማሪም ደግሞ ካስተስ ባስተሳሰብ ደረጃ ብንወስድ ለትዳር ያልበቁ ወይም ደግሞ ሊበቁ ገና በመጀመሪያነት ላይ የሚገኙ ሴቶች ራሳቸው የሚያስቡት ነገር ብቻ ነው ወይም በራሳቸው ዓለም ውስጥ ነው የሚሆኑት። ከዛ ኮምፎርት ዞን ወይም ደግሞ ከዛ ምቾት ዞን መውጣት አይፈልጉም። ሌላ አዳዲስ ነገሮችን ማየት ማወቅ አይፈልጉም። ለትዳር የሚሆኑ ሴቶች ግን እነሱ የሚያውቁትን እውቀት ይዙና ተጨማሪ ነገሮችን ይዳስሳሉ ወይም ደግሞ ተጨማሪ ነገሮችን ይፈልጋሉ ያውቃሉ ህይወታቸውን የሚያሻሽላሉ። መጨረሻ ላይ ወደ ትዳር ወይም ለትዳር ያልበቁ ሴቶች ወንዶችን እንደ ጠባቂ ወይም ደግሞ እንደ ህይወታቸውን የሚጠብቅ እንደ ጋርድ እንደ ቦዲ ጋርድ አድርገው ያስቡታል። ነገር ግን የበሰሉ ሴቶች ኮንፊደንስ አላቸው የትም ቦታ ይሄዱ በራሳቸው ይተማመናሉ የሚመጣባቸውንም ችግር ማንኛውንም ነገር በራሳቸው ኮንፍሮንት በማድረግ ህይወታቸውን ለመቀየር ይሞክራሉ። እስቲ በእነዚህ ላይ እናንተ የምትስማሙበት የማትስማሙበት ወይም ተቃሚ ያሉ ነገር ኮሜንት አስተያየት በመስጠት ሼር በማድረግ ኮሙኒኬት እንድናረጋ ብዛችኋለሁ። መልካም ቀን።